ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት ተገኝተው የሰጡት ማብራሪያ በህዝብ ዘንድ የነበረውን ብዥታ ያጠራ ነው ሲሉ ምሁራን ተናግረዋል። የግብርና ምጣኔ ሀብት መምህርና ተመራማሪው ዶክተር ከተማ በቀለ እንደሚሉት በተለይም በፖለቲካ፣ በኢኮኖሚና በማህበራዊ ጉዳዮች ከህዝብ ተወካዮች ምክር ቤት አባላት ለተነሳላቸው ጥያቄዎች ጠቅላይ ሚኒስትሩ የሰጡት ምላሽ አስፈላጊና ወቅቱን የጠበቀ ስለመሆኑን ያነሱት አጠቃላይ ሁኔታው በጣም የሚያስፈልግም ነበረ። ለህዝቡ ያለበትን ሁኔታ ከሶስት ፓራሜትሮች አንጻር ፖለቲካሊ በኢትዮጵያ ያለው ኮንቴክስት ምንድን ነው፣ ህዝቡ ማወቅ አለበት። የህዝብ ተወካዮች ምክር ቤት አባላትም ከኮንፊውዥን ክሊር የሆነ ሀሳብ እዛው ተነጋግሮ ፖለቲካሊ ያለው ሲትዌሽን፣ በኢኮኖሚ አንጻር ያለውን ሲትዌሽን፣ በማህበራዊ ችግሮችም አሉ። ከሶስቱንም ፓራሜትሮች ክሊርሊ የተነጋገሩበትና ወቅታዊና ጊዜውን የጠበቀ ንግግርና ዲስከሽን ሆኖ ነው ያዩት። ዶክተር አብደላ መሐመድ በሐረማያ ዩኒቨርሲቲ የኢኮኖሚ መምህርና ተመራማሪ ሲሆኑ መንግስት የዋጋ ግሽበትን ለመቆጣጠር የሄደበት ርቀት እንደ ባለሙያ ምልከታዬ ተገቢና የሚበረታታ ነው ብለዋል። መንግስት በጣም እንደ ጣረ በጣም በግልጽ የሚታዩ ነገሮች አሉ። ከራሱ ሀብት ከራሱ በጀት ድጎማዎችን አድርጎ የፍጆታ እቃዎችን ከውጭ አስገብቶ ለህዝቡ ለማዳረስ ዘይትን ለምሳሌ፣ ማዳበሪያን እና የተለያዩ ሌሎች ነዳጅንም እንደዛው መንግስት በራሱ ወጪ አስገብቶ ሰዎች ጋር የማድረስ እንቅስቃሴ ታይቷል። ከዛ አልፎ ኢቭን አሁን በቅርብ ጊዜ የመጣው ፍራንኮ ቫሉታ የሚባለው ነገር በጣም ብዙ ጊዜ እንደ መጀመሪያ እንትን አይጠቀሙበትም፣ እንደ መጀመሪያ አማራጭ አይታይም። ሌሎች አማራጮች ታይቶ ካልሰሩ ወይም ከከበዱ ነው ወደዛ የሚካሄደው እና መንግስት እስከዛ ድረስ ሄዷል። ስለዚህ የመንግስት ጥረት መደነቅ አለበት ብዬ ነው የማስበው። በተለይም የዋጋ ንረቱንና እሱን ተከትሎ ለተከሰተው የኑሮ ውድነት መንግስት እንደ መፍትሄ ያስቀመጠው ምርትና ምርታማነትን የማሳደግ ውሳኔ ትክክለኛ ስለመሆኑ ነው ምሁራኖቹ የገለጹት። ኢትዮጵያ መሬቷ ለም፣ አፈሯ እንዲህ ውሃ ስንብ የአፍሪካ የውሃ ማማ ነው የምትባለው፣ አፍሪካን ወተር ታወር ነው የምትባለው። እንዳውም ውሃም እያለን አፈርም እያለን ሰውም እያለን ስንሰራበት አልነበረም፣ እየሰራንበት አልነበረም። ኔት ኢምፖርት ነው የምናደርጋቸው ወይ ምግቦችን በእኛ በሀገራችን ላይ አምርተን መላክ ያለብን ለሌሎች መድረስ ለሌሎች መትረፍ ያለብንን ነገር ከሌሎች ሀገር ነው ገዝተን የምናስገባው እና በተወሰነ መልኩ እኔ ትንሽ ቱሰሚክስ የሚያሳፍረኝ ነገር ነው። ኢትዮጵያ ከእርሻ የሚገኙትን ነገሮች ከሌላ ሀገር ማስገባታችን ማለት ነው። እሱን ለመቀየር እየተደረገ ያለ እንትን ነው፣ ጥረት ነው። ብዙ እንትኖች ውጤቶች እየታዩ ነው። ተጠናክሮ መቀጠል አለበት። ዋናው ነገር ሰፕላይ ምርቱን መጨመር ነው። ምርቱ እንዴት ነው የሚጨመረው? ለምሳሌ አንድ ጊዜ የሚመረተው የግብርና ምርት ቢያንስ በፖሊሲ ደረጃ ወይ በናሽናል ስትራቴጂ ደረጃ እየተከደበት እና የመስኖ ስንዴ ትልቁ ነገር እና ለውጥ የሚያመጣል ብዬ ኤክስፔክት የማደርገው ሰፕላይ ሳይዱን ማበረታታት ነው። ሌሎች ሪዝኖች ላይ ፎከስ ማድረግ ሳይሆን ጠቅላይ ሚኒስትሩም እንዳሉት ክሊር እንዳስቀምጡት በቁጥር አስቀምጠዋል። ለምሳሌ ስንት ሄክታር ስንት ኩንታል እስከ 23 ሚሊዮን ኩንታል እንደምናመርት ዘንድሮ ዜን ያ መቀጠል አለበት።